ስሜ ታደለች ይባላለሁ። የመጣሁት ከአዲስ አበባ ነው። እግዚአብሔር የሰማይ አምላክ እግዚአብሔር ክብሩን ይውሰድ። የምንወደውን በጣም የምንወደው ነብይ አምጥቶ እንደ ሊቀን አዲስ አበባ ስለተከለልን እግዚአብሔር ይመስገን። እግዚአብሔር ይመስገን። እኔ የሆነልኝ የዛሬ አመት ሐምሌ ውስጥ በጣም የሆነ በቤት ውስጥ በቤተሰብ ውስጥ የሆነ የከፋይ ነገር ነበርና እና ቦታ ነበርንና ያንን ቦታ ባለቤቴ መሸጥ አለብኝ አለ። እኔ ደግሞ አይሸጥም አልኩኝ። መሸጥ አለብኝ አለኝ። በቃ ብዙ ሰበቦች ነበሩና መሸጥ አለብኝ አለኝ። ከዛ ብድግ ብዬ እኔ ቡሹፍቶ ሄድኩኝ ማለት ነው። ነብይ ቸርች ሄድኩኝ ማለት ነው። እና ገስታውስ ገባው ለአንድ ቀን። ከዛ ስቀርብ የእግዚአብሔር ሰው ምን ልጸልይልሽ በምን ላይ ልጸልይልሽ አለኝ። ነገርኩት እንዲ ቦታ ነበረን እሸጣለሁ ብሎ አለን። እኔ ደግሞ እንድሸጥ አልፈልግም ጌታ ቃል ገብቶልኝ ነው ቦታውን የገዛው እኔ በመላኩ። በእውነት ነው እኔ ጌታን ሳልቀበል ነው ጌታ ቃል ገብቶልኝ ያ ቦታ የተገዛውና አይሸጥም አልኩት። ከዛ ይሸጣል አለኝ። ብዙ ጸብ ተፈጠረ። ሌሎቹ ደግሞ እኔ ማመሳሰል አይደለም እጸለይበታል ይለኛል፣ ይዘመርበታል ይሉኛል፣ ኮንፈረንስ ታወጫለሽ ይሉኛል። እንዴት ይሸጣል ይላለሁ እኔ ደግሞ። ከዛ ነቢይ ጋር ሄድኩና አሁን ምን ይለኛል የእግዚአብሔር ሰው? እኔ ይሄንን ስናገር ልብ እንዲኖረን ነው። ጌታ ስናገር የእግዚአብሔር ሰዎች እንደ ቀልድ ነው የሚያወሩት፣ የታዘዙትን ነው የሚያወሩት፣ በሉ የተባሉትን ነው። እኛ ግን አንሰማም አንሰማም። እና ሰማሽ አለኝ። አቤት አልኩ። ሰማሽ እህቴ፣ ያ ቦታ ካልተሸጠ ምንም ሰላም አታገኝም። ያ ቦታ ካልተሸጠ ሰላም አታገኝም፣ ምክንያቱም ባለቤትሽ ሴጣን ልቡን አገኝቶ ሆድ ውስጥ ገብቷልና ያ ቦታ እንድሸጥ ነው እና የምፈልገው። ያ ቦታ ካልተሸጠ ምንም አንቺ ሰላም አታገኝም በቤትሽ ውስጥ አለኝ። ምን ነው እናቴ? ሆ ደግሞ እዚህ መጥቼ አልኩኝ። አሁን እንግዲህ ነኝ። አዎ ደግሞ እዚህ መጥቼ ምንድን ነው አልኩና አሁን እንግዲህ ውስጤ ተመልከቱ ተበተነ። በዚህ መሀል የልጆቼን ፎቶ ይዤ ነበረና ፎቶ አየና የአንዷን እቺ ሴት መልካም ልጅሽ ናት? አዎ መልካም ሴት ናት። እችን ልጅ በመሀል አስቀምጭና አንቺ የምትፈልጊያቸውን ዘመዶችሽን ጥሪና ይህን ቦታ ባለቤትሽ ይሽጠው። ከዛ በኋላ የሆነ ነገር ከዚህ ላይ አንስታችሁ ቦታ ትገዛላችሁ፣ ጥሩ ቦታ ትገዣለሽ ይለኛል። የተገዛው በጣም በትንሽ ብር ነው። ይሄ ቦታ ዛሬ ቦታ ተወዷል። ምን ያህል ብር ተሽጦ ለእኔ ቦታ ይገዛልኛል? ተመልከቱ። ሁለት ሆነልኝ። ምን ነው ቢቀርብኝ አልኩና አሁን እንትን ስል የእግዚአብሔር ሰው አይዞሽ አለኝ። አይዞሽ፣ ይሄ ሁሉ ነገር ይሆንልሻል፣ በትንሽ ጊዜ ትስተካከያለሽ፣ አይዞሽ አለኝ። የሚያለቅሶ እንባ የአሁኑ ዝናቡ እንኳን እንደዛ አይሆንም፣ እንዴት እንደሚያለቅስ። ከዛ ውስጡ ተረበሸ። የኔ ሁኔታ አየና አሁንም የልጆቼን ፎቶ ይዤ ነበረና ከዛ አይዞሽ አይዞሽ ብሎ ካባበላይ በኋላ ያ ነገር በቃ እኔ ከፍቶኛል። የልጄን ፎቶ አሳየው። አየህ እግዚአብሔር ሰው፣ እች ልጅ ከገባች 6 ዓመቷ ነው ግን አልወለደችም አልኩኝ። ስለው እኔ እጅ እንዲጭንልኝ እንድል ነው እንዲህ አለኝ። ትወልዳለህ ብሎ ጥሎኝ ሄደ። አዎ ጥሎኝ ሄደ ጥሎኝ ሄደ። አሁን ልብ በሉ፣ እኔ ሰው ነኝ ሰው ነኝ። እሱ እግዚአብሔር ስለሰጠው ነው፣ እግዚአብሔር ስላበራለት ነው። ተናገር ያለው በጆሮ የተናገረው ነው በአፉ የምናገረው። እኔ ግን ከፋኝ። እግዚአብሔር ግን የተናገረው አንድም አልቀረም። እስኪ እንዴት ነው እልል የምትሉት? ኢየሱስ ክርስቶስ ጌታ ነው። የሚገርም ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እኔ የጠበቅኩት እጅ እንድጫንልኝ ነበረ። ያ ቦታም የተገዛው በ200,000 ነበረ። በጣም የሚገርም ብር አውጥቶ እንደገና ቦታ ገዛው። ተመልከቱ፣ አንደበቱን ይዩት። የሚገርም ነው። ዛሬ እንደ ትንሽ ነገር
ከዚጋ ወጥቼ ሲያወራ ትንሽ ነው ለስድስት አመት አልቅሻለሁ ልጄ በለመውለዷ ያ ቤት ደግሞ ልክ ዘመድ እንደቀበረ ሰው ነው ያለቀስኩት በምን ብር ይገዛል እኔ እንደዚህ ጓግቼ በቃ መቅረቱ ነው አንተ አዋቂ ነህ የነብይ ደረሰ አምላክ አንተ አዋቂ ነህ ከዚህ ሁሉ ከአዲስ አበባ ሄጄ ቡሾፍቶ ድረስ ሄጄ ይሸጣልልኝ አንተ አዋቂ ነህ እሱ የተናገረው ነው ግን ቢሆንም እንደተናገረው ያ ቦታ በሚበልጠው ብር ተገዛ አሁን ደግሞ ጌታ እንደምሰራልኝ ይጠብቃለሁ ይሄን ይመስላል ሃሌሉያ ክብር ለጌታ ለኢየሱስ ይሁን እልልታ ጭብጨባ ከዚህ በላይ ከዚህ በላይ ኢየሱስ ይባረክ የሚገርም ነው የተናገረችውን ምስክርነት ሰምታችሁ እንደሆነ እኔ ጁንጩኖ ተረጋግቶ ቀስ ብሎ በዚህ በልኩ በዛ መልኩ ሚለይ መስሎ ይነበረ ግን ከፋኝ አለች የሆነውን ነገር አይታ በጣም ከፋኝ ከፈተ ጉዳዩ በውጤቱ ነው የእግዚአብሔር ቃል ሲናገር ስለ ሶርያዊው ንዕማንና እኔ ጁንጩኖ መጥቶ ዳሶ ለምጽንም ያነጻ መሰለኝ እንጂ አማናና ፋርፋ ዛሉ ሄደው ውሃ ውስጥ በክትልቅ ምን አይነት መልእክት ነው ብሎ ነው ሄደው አጠገቡ ያሉት ሰዎች አስተዋይ ነበሩ ምን ጨነቀህ አንተ አርግ ያለህን አርግ አሉት የሚገርመው ነገር ሲያደርግ ይላል እንደ ልጅ ገላ ነጽቶ መጣ ይላል አሜን እግዚአብሔር ይባረክ ዛሬም እግዚአብሔርን በጠበቃችሁት ሳይሆን ባልጠበቃችሁት መንገድ እግዚአብሔር አምላክ ታገኙታላችሁ አሜን አንድ ሰው ከተለመደ ነገር ውጪ እግዚአብሔርን የሚጠብቅ ሰው በፈለገው ይሁን ብቻ ያገኘኝ ብቻ ነገሬ ፈታ የሚል ሰው አለ ጁስ እጆቹን ያንሳና ጌታ ሆይ በሉ ጌታ ሆይ በፈቀድከው መንገድ ዛሬ እኔን አገኘኝ አሜን ለጌታ ለኢየሱስ ክርስቶስ ክብር ያለው ሰው እግዚአብሔር ይባርክሽ አሜን እሷ ስትመጣ እሷ ነች የመጣችው ልጇ አልመጣችም ለስድስት አመት መካን ነበረች እንደምታቁት ብዙ ሺ ሰዎች በአኖይንቲንግ ቲቪ ቻናል አይታችኋል መካኖች እየወለዱ ነው ዛሬም እዚህ ውስጥ ላላችሁ ምንም ነገር የመከነባችሁ የመስራች እንኳን እናንተ በአካል መጣችሁ በሌለችበት ያቺ የሷ ልጅ ወልዳ ከሆነ ተራው እናንተ ነው አሜን አንድ ሰው ጮክ ብሎ አሜን ብሎ ይሰዳል አሜን እስቲ የኔ ቀን ነው ይበል አንድ ሰው ጮክ ብሉና የኔ ቀን ነው በሉ እጆቻችሁን አንሱ በጌታ በኢየሱስ ክርስቶስ ስም በሉ በኢየሱስ ክርስቶስ ስም በሉ ጮክ ብሉና አሜን ነገሩ ተገልብጧል አሜን ታሪክ በሉ አሜን ተቀይሯል አሜን ከዚህ የሚበልጥ አሜን ተአምራት አሜን ታያለሽ አሜን በኢየሱስ ስም ሆኗል አሜን ደስ ይያለሽ ይጂ እግዚአብሔር ይባርክሽ እያጨበጨባችሁ ሸኙዋት ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።